ሬንጁን መግራችሁ በሳምንት ማለት ነው ገና ጀማሪው ናችሁ ከ1000 ብር እስከ 2000 ብር ታገኙበት ይችላልላችሁ ስለዚህ በፊትም ነግሬያችኋለሁ ኤ ክረምት ለኛ ነው ብያችኋለሁ ስለዚህ ዛሬ ደግሞ በስልካችን ምን ሰራቸው አምስት አይነት ስራዎች ማለት ነው እኔ ራሴ ሰራዎቸው ናቸው የተጋነነ ስራ ልነግራችሁም ደግሞ ከሌላ ቦታ ላይ አይቻልም ራሴ ሰራዋቸው ራሴ ደግሞ ብር ያመጡልኝ ማለት ነው ከዚህ በፊትም ነግሬያችኋለሁ የራሴን ቃል እንደገዛ ያደርጉኝን አምስት አይነት ስራዎች አሳያችኋለሁ ማለት ነው በጣም ቀላል ናቸው እናንተም ደግሞ አሁን ገብታችሁ መስራት ይችላልላችሁ ማለት ነው ሶ በደንብ ተከታተሉኝ ይሄ ቪዲዮ ተወዱታላችሁ ተስፋ አደርጋለሁ ላይክ ያርጋችሁ ጀምሩ መጨረሻ ላይ ከወደዳችሁ ደግሞ ሰብስክራይብ ታደርጉኛላችሁ ማለት ነው በቀጣ ወደ ሐሳባችን አልፋለን ሶ በመጀመሪያ ደረጃ መመልከት ያለባችሁ እነዚህ አይነት ስራዎችን መስራት የግዴታ ፒሲ ያስፈልጋችሁም ለዛ ነው በስልክ ያልኳችሁ ምክንያቱም ከዚህ በፊት ነግሬያችኋለሁ እኛ አካባቢ ኢንተርኔት የለም ማለት ነው ስለዚህ ኢንተርኔት ስለሌለ የግዴታ ቪዲዮዎችን ወይም ደግሞ ስራዎችን መስራት ያለብኝ በስልኬ ነው እዛው ዋይፋይ ላይ ቆሜ ማለት ነው ከሰፈር የሆነች ሆቴል ላይ ዋይፋይ አለች እዛ ላይ ቆሜ ነው አብዛኛውን ስራ ጨርሼ የምገባላችሁና ስለዚህ እነዚህ ነገሮች የማድረግ ደግሞ በቀጣ የተረጋጋች መስራት እንደምችል አሳያችኋለሁ ማለት ነው በመጀመሪያው ስራ ስንጀምር አንድና አንድ በደንብ እንድሳ ያደርገኝ ማለት ነው ከሌሎች በተለየ ቪዲዮ ኤዲቲንግ ማለት ነው በጣም በቀላሉ በስልኬ ነው መስራት የጀመርኩት እንዲሁም ደግሞ ለሰዎች ማውም ሰራላቸው ካልተመቸኝ ማለት ነው ያው ፒሲ ተጠቀማለሁ ነገር ግን ካልተመቸኝ በስልኬ ጨርሼ እዛው ፔመንት እቀበላለሁ እኔም ተጠቀማ አፕሊኬሽን በጣም ቀላል ነው ብዙዎቻችሁ ስልክ ላይ ያለ ካፕከት ነው ስለዚህ ቪዲዮ ኤዲቲንግን ሰርታችሁ ራሳችሁ መለወጥ ይችላልላችሁ ማለት ነው እንዴት አርጋችሁ ክላይንት ማግኘት እንዳለባችሁ እንዴት አርጋችሁ መስራት እንዳለባችሁ አንክ ፈልጋችሁ ከኛ ቴሌግራም ላይ በጣም ብዙ ያለበት ግሩፕ አለ እዛ ላይ ገብታችሁ መቀላቀል ይችላልላችሁ @dagicom editing ይባላል ማለት ነው እዛ ላይ ገብታችሁ መቀላቀል ይችላልላችሁ ነገር ግን ወደ ሐሳቤ ስመለስላችሁ በቪዲዮ ኤዲቲንግ ማግኘት የምትችሉት ለምሳሌላችሁ በሾርት ቪዲዮና በሎንግ ቪዲዮ ብላችሁ ከሰው ጋር ወይም ደግሞ ከክላይንታችሁ ጋር ተስማማላችሁ ማለት ነው በሾርት ፎርም ከሆነ ለቲክቶክ ብቻ ስለሆነ ከአንድ ደቂቃ እስከ 5 ደቂቃ ብላችሁ ብትይዙት ችግር የለም ልክ እንደጀማሪ ከሆናችሁ ያን ያህል ክላይንታችሁ ማስጨነቅ የለባችሁም ከአንድ ደቂቃ እስከ 5 ደቂቃ ብላችሁ የኔ አክል ፕራይስ ታወጣላችሁ እንዲሁም ደግሞ የሚጨመሩ ፓኬጆች አሉ እዛ ላይ ያሳያችኋለሁ ከግሩፓችን ላይ እንዲሁም ደግሞ በጨማሪ ደግሞ ለሎንግ ቪዲዮ ከሆነ ደግሞ ለምሳሌ አክል ለዩቲዩብ ሊሆን ይችላል ነገር ግን እናንተ እዚህ ላይ ደግሞ መሸወድ የለባችሁ አንድ ቪዲዮ ሊሆን ይችላል ወይም ደግሞ የሰርግ ቪዲዮ ኤዲት አድርጌያለሁ እንዲሁም ደግሞ የተለያዩ ቪዲዮዎች ኤዲት አድርጌያለሁ ብላችሁ የዩቲዩብ ቪዲዮ መጣችሁ ኤዲት አድርጋለሁ ብትሉ የተለየ ስታይል ነው ጋይስ ግልጹንም ነግራችሁ እኔ ለራሴ ኤዲት ማድረግ ራሱ አሁን ትቻለሁ ኤዲት ማድረግ ራሱ እንደሮ ኤዲት አላደርግም ነገር ግን ለሌላ ሰዎች ኤዲት ታደርጉ የግዴታ ጠንቀቅ ብላችሁ ለራሳችሁ ፖርትፎሊዮ መገንቢያ ስለሚሆናችሁ ሁላችሁም በተቻላችሁ አቅም ጽድት ታደርጋችሁ ኤዲት ለማድረግ ሞክሩ ማለት ነው እንዴት አደርጋችሁ ኤዲት መማር እንችላለን ካላችሁ ደግሞ ከዛው ከግሩባችን ላይ ጽድት ያለ ፍሪ ኮርስ አስቀምጨላችኋለሁ እዛ ላይ ገብታችሁ መማር ትችላላችሁ ማለት ነው ቪዲዮ ኤዲቲንግ በጣም ከባድ ስራ ነው ምክንያቱም በሳምንት ውስጥ ግልጹን እነግራችሁ 3 ስራ ካገኛችሁ ማለት ነው ወይም ደግሞ በዩቲዩብ የቀጠራችሁ ሰው ካለ በሳምንት 3 ቪዲዮ ፖስት የሚያደርግ ከሆነ ሬንጁን እነግራችሁ በሳምንት ማለት ነው ገና ጀማሪው ናችሁ ከ1000 ብር እስከ 2000 ብር ታገኙበት ይችላልላችሁ ስለዚህ ይሄንን ስራ ጠንቀቅ አድርጋችሁ ለማያዝ ሞክሩ በደንብ ተጠቀሙበታላችሁ በደንብ አናግሩኝ ያልገባችሁ ነገር ካለም ኮሜንት ላይ እኔ ለመጠየቅ ሞክሩ ወደ ሁለተኛው አልፋለሁ ሁለተኛ አሁንም በስልኬ እየተጠቀምኩት ያለው ቪዲዮ የሚቀረጽ በስልኬ ነው እንዲሁም ደግሞ ፖስት ማድረግላችሁ በስልኬ ነው ቪዲዮዎችን ራሱ ኤዲት አድርጌ የምጨርሰው በስልኬ ነው የመጀመሪያው ሐሳብና ሁለተኛው ሐሳብ ተመሳሳይነት ወይም ደግሞ ተያያዥነት አለው ወደዚህ ሐሳብ ስመጣላችሁ ደግሞ በስልካችሁ ብቻ የራሳችሁን ሶሻል ሚዲያ መጀመር ትችላላችሁ ሁላችሁም አሁን እዚህ ላይ ነው ጀምራለሁ ያላችሁ የተዋችሁና እኔ መጀመሪያ ስጀምር ብዙዎቻችሁ ታስተውሳላችሁ በከሞን ሴክስ ነው የጀመርኩ አሁን የተሻለ ስልክ አለኝ ሳይሆን ግን ከበፊቱ ይሻላልና ስለዚህ አሁንም በቻላችሁ አቅም ባላችሁ ስልክ የራሳችሁ ሶሻል ሚዲያ ለመጀመር ሞክሩ ፌስለስም ሊሆን ይችላል እንዲሁም ደግሞ በፊታችሁም ሊሆን ይችላል ዋናው እናንተ ሐሳባችሁ እንዲሰማረጉት ከፊት በላይ ዋናው ከዚህ ፊት ነግሬያችኋለሁ ሐሳብ ይቀድማልና ስለዚህ ሐሳባችሁ የሚያምር ከሆነ የማንኛውም ሰው መጥቶ እናንተ ሰብስክራይብ ያደርጋችኋል ከዚህ ፊት ደግሞ በዩቲዩብ ደግሞ ዘግዘውት አሳይቻችኋለሁ ለምሳሌ አክል ኪወርድ ገዝቻለሁ ፋን ገዝቻለሁ ከዚህ ፊት ደግሞ እንዲሁም ደግሞ ለዩቲዩብ የምጠቀምበትን ካሜራውን ደግሞ ስልኬ ማለት ነው ከፊት ጋር ተመሳሳይ አብሬ ገዝቼበታለሁና ስለዚህ ይሄን ነገር አስባችሁ እናንተ ደግሞ በስልካችሁ መጀመር ሞክሩ አሁን በስልኬ የምሰራባቸው ሶሻል ሚዲያዎች ሁሉንም በስልኬ የምቆጣጠራቸው ለምሳሌ አክል ዩቲዩብ ዳጊኮም ላይ ፋለ ዳጊኮም አለ ዳጊኮም ደግሞ ከ8000 በላይ ሰብስክራይበር አለው ቲክቶክ ደግሞ ወደ 30000 እየገባ ነው እንዲሁም ደግሞ ቴሌግራማችን ደግሞ ወደ 20000 እየገባ ነው እንዲሁም ኢንስታግራማችን ደግሞ ወደ 2000 አካባቢ ያለፈ ነውና ስለዚህ ሁሉን ነገር ምን ተጠቀመው በስልካችሁ ስለሆነ እዚህ ላይ ደግሞ የሚመጡ ስራዎች አሉ እንዲሁም ደግሞ ከዛውም ደግሞ ሪቪው ታገኛላችሁ ማለት ነው ለምሳሌ አክል ቲክቶክ ምን ታረጋግታላችሁ ማለት ነው ለዩቲዩብ እንዲያስተዋውቅላችሁ ታረጋግታላችሁ ኢንስታግራማችሁም ለዩቲዩብ እንዲያስተዋውቅላችሁ አብዛኛው የተረጋገጠ ገንዘብ የሚመጣ ከዩቲዩብ ስለሆነ ነው አሁን ግን ቴሌግራም ማስተዋቂያ ስለጀመረ ዩናይትድ ቶን ኮይን ሰጣችኋል ማለት ነው እነዛን ደግሞ ወደ ዋሌት ገልብጣችሁ ወደ ብር መገልበጥ ስለሚችሉ ይሄን ስራ አርጋችሁ ደግሞ በስልካችሁ ብቻ ይሄን ስራ መስራት ትችላላችሁ ማለት ነው ስለዚህ አሁን ዳሳዩዋችሁ ካው እንደተመለከት ነው በስልካችን ቪዲዮ ኤዲቲንግ መስራት እንችላለን እንዲሁም ደግሞ በሶሻል ሚዲያ ደግሞ መስራት እንችላለን ማለት ነው አሁን ደግሞ ወደ ሶስተኛው እናልፋለን ሶስተኛ በጣም ያስቀጫችሁ ይችላል በጣም ብሶችን እየለወጠ የሚገኘው ደግሞ ኤርድሮፕ ነው ስለዚህ ኤርድሮፕ ላይ ደግሞ ጠንቅቀላችሁ መስራት ሞክሩ ራሳችሁን መለወጥ እስከፈለጋችሁ ድረስ ጊዜያችሁን ሰውታችሁ መስራት አለባችሁ ማለት ነው ለምሳሌ አክል ከዚህ በፊት ኖት ኮይን ምን ያክል እንደወጣታችኋል አሁን ደግሞ እና ማስተር ኮምባት አሉ እና ብለም አሉ እና የስ ኮይን አሉ እና ፒክሰል ቨርዝ አሉ እነሱን ዴይ ባይ ዴይ እየተከታተላችሁ መስራት ሞክሩ ማለት ነው ምክንያቱም በዚህ ደው የምታረጉትን ስራ ደግሞ ልንገራችሁ አሁን እዚህ ለሚመጡ አሁን ኖት ኮይን ባዞኞቻችን ብዙዎቻችን አምልጦናል ትንሽ ነው የሰበሰበና ነገር ግን አሁን ያሉት ግን በደም ሰምስበን
በደም ካገኘንበት ወደ ባይናንስ እንገለብጣለን ለመቀጠልም ከባይናንስ ደግሞ ወደ ፒፕል የምትባል አፕሊኬሽን አለች ወደዛን እንገለብጣለን ለመቀጠልም ለምሳሌ አክል አብዛኞቹ ዲጂታል ማርኬቲንግ እንደሚሰሩበት ማለት ነው ፌስቡክ ላይ አድ ራን እንደማድረግ እንዲሁም ደግሞ የተለያዩ ስራዎች ለመስራት ደግሞ የግዴታ የውጭ ገንዘብ ያስፈልጋቸዋል ስለዚህ አሁን ያገኘነውን የኤርድሮፕ ገንዘብ ወደ ራሳችን ሳናመጣው እዛው ላይ ማስተር ካርድ ገዝተንበት ወደዛው ስደን ለፌስቡክ አድ ራሱ ልንጠቀም ስለምንችል ሁላችሁም በተሻላችሁ አቅም ይሄን ነገር ሰብስባችሁ ለመቆየት ሞክሩ እንደታረጋችሁ ወደ ራሳችሁ መግለጥ እንደሚቻልናም ደግሞ ከፈልጋችሁ በቀጣይ ቪዲዮ ሰራላችኋል ነገር ግን እስከዛ ሁላችሁም በቻላችሁ አቅም ኤርድሮፕን ጠንቀቅላችሁ ለመስራት ሞክሩ እንዲሁም ደግሞ ቴሌግራማችን ላይ አሪፍ አሪፍ ኤርድሮፕ ካሉ አስቀምጥላችኋለሁ ቴሌግራም ቻናሌ @dagi_command ነው ወደ 20000 ሰብስክራይበር እየገባ ነው ስለዚህ እዛ ላይ ገብታችሁ አዳዲስ ኢንፎርሜሽን ካለ በስከታተሩ መከራቷል አራተኛ አሁን ደግሞ ልትጠቀሙት ምችሉ አሁን ደግሞ እኔ ሰራው ሳይሆን እኔ ግን ለሶስት ሀሳራ እንደነበረው ማለት ነው ተምኔል ሜኪንግ በስልካችሁ ብቻ የምትሰሩት ፒክሳርት ካላችሁ በጣም በቂ ነው ይሄን ነገር ደግሞ ትንሽ ኮርስ ወስዳችሁ ከዚህ ፍትም እኔ ቪዲዮ ሰርቼበታለሁ ለኔ ይሰራልኝ ልጅን ሪአክት አድርጌበታለሁ ስለዚህ ያንን ገብታችሁ ማየት ይችላልላችሁ ማለት ነው እዛ ላይ ገብታችሁ ስለ ተምኔል ሜኪንግ በደም ተመራችሁ ለዩቲዩበሮች እንዲሁም ደግሞ ለራሳችሁ በደም አሪፍ አድርጋችሁ ተምኔል እየሰራችሁ አንድ ተምኔል ዋጋ ከ350 ብር ጀምሮ ሊጠራ ስለሚችል በሳምንት ለ3 ቪዲዮ ብሰሩላችሁ ኤዲት ታደርጉላችሁ ቀደም ነግሬያችኋለሁ አሁን ደግሞ ተምኔል ብሰሩላችሁ ደግሞ 350 ብር ጀምሮ ብሰሩ ምታገኙትን በሳምንት አስተውትና ልክ እንደወጣትነታችን ይሄን ነገር ያሻሻለ መድረስ ያለብን ተምኔል ሜኪንግን ብትሞክሩ መከራችኋለሁ ተምኔል ሜኪንግ ለመስራት ቀደም እንዳልኳችሁ ፒክሳርት ያስፈልጋችኋል ፒክስል ላባሉ እንዲሁም ደግሞ የተለያየ ሆነም ሶፍትዌሮች አሉ ላይትሩም ልትጠቀሙቻላችሁ የሚያስፈልጋችሁ ሶፍትዌር እዛ ልትጠቀሙበት አልፈልጋችሁ ያንን ገብታችሁ ማየት ይችላልላችሁ በጣም አሪፍ የሆነ ስራ ስለሆነ ይሄ ነገርም ሳይልፋችሁ ብትሰሩበት መከራችኋለሁ ከሰራችሁበት በኋላ ደግሞ ኮሜንት ላይ የምታስቀምጡልኝ አምስተኛ ደግሞ መጨረሻ ላይ አስቀምጥኩላችሁ በጣም አሪፍ ስራ የሚመስላችሁ በስልካችሁ ብቻ አሁን የሚሰራ ከሶሻል ሚዲያ ጋር ይገናኛል ቀድም በሶሻል ሚዲያ ሪቪኒ ለራሳችሁ ታገኛላችሁ ያልኳችሁ አሁን ደግሞ በራሳችሁ ሶሻል ሚዲያ ለሰዎች ማስተዋወቅ ይችላልላችሁ እኔ ዩቲዩብ ላይ ለምሳሌ ያክል አንዳንድ ጊዜ ማስተዋወቅ ሰራለሁ የኛ ሀገር ኢትዮጵያ ላይ ማስተዋወቅ መስራት የሚመስለው ነው ቲክቶክ ላይም ደግሞ ለአንዳንድ ሱቆች ማስተዋወቅ ሰራላችኋለሁ እዛ ላይም ታገኙት ብር ከሪቪኒ የተሻለውና ስለዚህ በቻላችሁ አቅም ሶሻል ሚዲያችሁን አሳድጋችሁ ማስተዋወቅ ለመስራት ሞክሩ ማለት ነው ማስተዋወቅ መስራት ከፈልጋችሁ ደግሞ ሶችን በየቦታው እየሄዳችሁ ለመጠየቅ ሞክሩ እንዴት አድርጋችሁ መጠየቅ እንዳለባችሁ ማወቅ ከፈልጋችሁ ደግሞ ቴሌግራም ላይ አስቀምጡልኝ ቴሌግራም አካውንት ይሄ ዝሬኑት መለከቱት @dagimol ነውና እዛ ላይ ገብታችሁ ጠይቁኝ እንዴት አደረግን ለሰው እናስተው እንዲሁም ደግሞ የተለያዩ ስራዎች መስራት እንፈልጋለን ብትሉ ካላችሁ እዛ ላይ ከነገር መስራት ይችላልላችሁ ማለት ነው ስለዚህ ልክ እንደዚህ አርጋችሁ ራሳችሁን ተቀምበቀን ማሻል ይችላልላችሁ ምክንያቱም ተቀምጣችሁ በወጣትነታችሁ ስራ ማግኘት እንፈልጋለን ያላችሁ ነገር ግን ሳታገኙ የምትቀሩ ካላችሁ ይሄ ቪዲዮ ለእናንተ ስለሆነ በደም ተጠንቀቃችሁ ለመስራት ሞክሩ የዛሬ ቪዲዮ ይሄን መስላል በጣም ረዘም አርጋለሁ ነገር ግን ተመችቷችሁ እንድትሰሩ ወይም ደግሞ ብርን ታገኙ በስለፈለኩ ነው ይሄ ሁሉ ስትሰሩ ግን ትንሽ አይነት ስኪል የሚያስፈልጋችሁ ምክንያቱም የራሳችሁ የሆነ ኒች ያስፈልጋችኋል ማለት ነው በቀጣይ ደግሞ አሪፍ የሆነ እንደዚህ አይነት ቪዲዮ ይዤላችሁ ከመጣ ሰብስክራይብ አርጋችሁ ቆዩኝ ምክንያቱም አብረን በዚህ ክረምት እናደርጋለን ብያችኋለሁ በቀጣይ እስከምንገናኝ ይመቻችሁ